እና ምን እናርገ ታዲያ? አንዴ በሱ ምክንያት እየተጀምርኛ እኔ ታማ እኮ ዝም ማለት ጀምሯል። በቃ እሱ ነው ትቶታል። ወንድም ያው የኔ ታፍ የዋ ስለሆኑ ነው። አሃ ደጓናችሁ ደግሞ ቀታቸው ነገሮችን ሰከን ብሎ ነው የሚበትሉላ። ለዛ ነው አንዳንዴ ጆሯቸው እንደው ያስብላችኋል እንጂ ሸጋ ናቸው። እሱ ብላል ወንድም አለ። አዎ እንዴት ያውና የታዘ ያ ያ ያሞቢት ሽበበሁ አንተ ሽበበሁ ሽበበሁ አንተ ሽበበሁ ነው ወዲህ ተማሪ ቤት እንደምታለ እንዲያታረፍ ወንድም ማለት አሁን ዛሬ እንዲሁ ሰንበት ሄደን የናርገን እንበላለን። እንት ይው ለካ ደሞ የኔታ ትምህርት አላችሁ። ይሄ አሁን ደሞ ዛሬ ሬ ቅርብኝ ነው ያልሄድም አልሄድም። እንዲሁ ንገርሽም እናት ይው መጀመሪያ አሁን ዲው ቅዳሴ ያልቅ ነው ደጀ ሰላም ይጂ ከዛ በኋላ ነው የምመለስ። እየሰማሽ ደጀ ሰላም ይጂ ከዛ የኔታ ትንሽ ባረፍት ነው ደሞ ቢጎነቱ ነው እንጂ ምንም አያረጉኝ። እሳቸው የዋህ ናቸው የዋህ ናቸው። የምናለው ይሙ አሁን ይወጣረኝ አንተ የምናለው እኔ አልሰማው አንዳልሰማ የምናለው ሂድ አንዲ ወይ አይሰማን ነው ሰላም ነው ምን ይዶ አንተ ና ተማሪ ቤት እንዴት ያለህ ሰማችሁ አይደል እንዴ እንዲሁ እንዳንነግሪያችሁ አቶ ደምናና ውይ ይህ አንዱ እናታችሁ ምንድን ነው እዚህ የሚጨቀጭው? ሉሉ በጣሳ አሎ ሉሉ በጣሳ የኔታ አንበሳ አሎ ሉሉ በጣሳ አሎ ሉሉ በጣሳ አይወይ አንካስ አረግ ሳይጠሩኝ ሄዱ እንጂ አንተ እንጂ አንተን ሆነ
ጎርጊስ እንደገና ነው አቦ አቆ እንዲያቆ ነው ዳዊት ነው ጸሎቱን እየቀሰለ እሺ ሳውቁታል ከዛ በኋላ ማለት ነው ኮረጆች መጣች እኔ ታሪሽዋ እየቆና አቤት እሺ ታሪሽዋ ኑራት ከዛ በኋላ ቻሯን ያዘች ስባል አፍ እዝጎ አጥቶ አይ አጥቶ ጸሎቱን ተጠጅማ ይጥላል ወይ ወይ ባልባከተው ዘሉ ቆረዳለ እኮ ይወይ የኔ ታልጅ እኮ ያቺን ድምቡሽቡሽ እኮ ነው ከጀለው ገና ገና አተበሳይ ዘልቅ እንዴው ከተላሽ ነው ወልቋል እንዴው ዝም በል እንጂ አንተ እንዴው ሁሌ እንዲያረምከኝ አታረመኝ ይበቃል ኳን እንዴው ድንፍል ብሎ እኮ ደሞ እኛንም ማውረጥ ጀመረው እኔ እኮ ከዛፍ ላይ ወድቄ ነበር እኮ እሱ መድኃኒዓለም ክፉ ዘርግቶ አቆመኝ እንዴው አንተ የኔ ታ ሲመጡ አትበን በደንብ ዘልቄ ነው እንት ማለት ማሳየት ፈልገው እና ለሃለው ዘልቀይ ጓዴ በሉ ዝለቁ ዝለቁ ዛሬ አትበን አትዘልቀይ ጓዴ ወዲዮ ያላ ዘልቁ የሞ አዲስ ውዳሴ ማርያም ገዝቻለሁ በሉ እሺ እንዲዮ ወይ ድሪ የማን ፉከት ያመጣው አሉ ላባቱ አስደፈርከ አባረርከ አባረርከ አስደፈርከ ተማንም ህፃን ጋጂ ጨራሽ በእንዴ ባይ ባይ ሰማማ የውነት ግን በረባሱ አንጃልጦ ነው ወይስ እሷን ስታይ ነው ኋላስ በረባሱ ይኖ እንጂ ያሻለጠኛ አንተ እንዴ አንተ አሁንም ተዋሻል እንዴ አትመ ታያዘለቀት እኮ ነው ቸው ደግለ ግን አብርሃስ ግን አለ ቆይማ ያዝልኝ ስማኝማ ጓዴ ስማኝ እኮ ነው ማለት አንተ ስማኝ ወዴት ነኝ ነገር እንጉርን እንጉር ይመረው ዘንድ እንዴት ይቻላል አገኘ እኔ አግለጦ አንተ ሰምታለህ እንዴ እኔ እንጉር አይዶ በቃ እንዴው ባንተ ምክንያት ነው እንዴው ዝም ብለህ የምታሰድበኝ ወራ ያጥቆታ በቃ እኔ ጓዴ በቃ እንዴ ረጋ በለኝ እኔ መልሰልሃለሁ እኔ ከእንዴ አለው ነው ወንዲም አገኝ አንቶኒ ማገኝ ጓዴ አዴ መጣይ ወዲም ያዴም እኮ ወዲም ባዴ መጣይ ዲንጋላ ዲንጋ ተቀምጧል ለሃል ወይ ወይ አንዱ ይርመስቀል ይበድ በመስቀል ነበር የሚቀል በዲንጋ ላይ ዲንጋው ነው እንዴ የተውቀተ እኮ እግዚኦ
አንካፋ የገባህማ እኮ አንተን ነበር ድንጋይ ያለው ማና ባህ ነው ድንጋይ ያሰ ቀድም መሬት ለመሬት ስትንደባለለ ፈዝበት አሁን ደግሞ ድንጋይ ያለው ዘመተ አንቺ ስላጣ ማና ባህ ነው ድንጋይ አልሽ ማነጋቱን ያው አንተን እንግዲህ አንተ ማና ባህ ነው ድንጋይ ማነ ታዲያ አጉል አንተና አዘለኝም ዘወእት ወልዳ ሪዮስ ወልዴ ወደ ሎዶ ስሉ የኔታን የከዳ ማ እኔ ዝኪያ እኔ ኔታ ልከዳ እኔማ ኔታን አልከዳ እንጃ ትበላሽ ማ በጅስ ወብ ነው ምትሆኑ አንቶኒዮ እንዲሁ እንዲሁ እንዴት ዝም ብለህ ጭራሽ ግማሬ ልትወጣ አራ አንተ እንዴ እፋ የርከኛ የረሰባ ብሩኩ ነው ቁጭ በሉ እሺ እሺ የነታ እፋ ደርከኛታ እግዚአብሔር ይሰባ ብሩኩ ቁጭ በሉ ግንቄ ናቁተ ሰላም አድርገ ሰላም ተመስገን ተመስገን አምባል ይዴታ የት ነበር? አጣቴ ቆታችኛው መንደር እኮ ልካይ ነው። ምን እየሰራ ነበር? ነገርኩት እኮ አጣቴ የታችኛው መንደር ልካይ ነበር። ዘቂያን ስቀርም አላየውም። እኔ ይዴታ ከሱ ጋር ተመሳስሎ ቆመረ። ሰላም ፈልጉ ነበር አጂ ይዘበ የጭቃውስ ነው ማ እኔ ዘክ ያልቀረውም እኔ በማረዳ ሀነስች አባወርቆ ዲበሽዋ የማባሽዋ ነው አንተው ምን ያለበት ምን አይችልም ጓይ አንሱ ይዙም ነው የምናባልኩ አንተ እንዴ አንተ እኔ ሽዋ ያልሁት አምባላ ጌላ ያለውን ቀይ ነው አስቀጥል በሁርጎት ነጀል
ሰላምታ እንደቀማችሁ እንዴው ሰታስቡ እንካ ሰላምታ እናንተ እንደምትሉ ዝገማ ኦይ ኦይ እንደምትሉት ቀላል መስሏችሁ ነው አይደል ቀላል ያስፈልጋል አረ ካይ ማለት ያስፈልጋል እናንተ ቃልስ ገረሩም ተሁሁ በእንጀራችሁ ያንባችሁ ምን ነው መጣፈ ኦኪ ኦራ ካይሲው ባለ እንግዲህ አስገባላ ፈርቶ ፈርቶ ማስክ ፈርቶ እኛ እኛ ተሰላምታ ፈርቶ በጣበሉ ወጄ ደዛው እንጂ ስላንተ አንጂ ብቻ እኔም ብቻ አው ከነሱ ላይ ይተ ለነገሩ ድሮም እኮ በውቀትም እንዴው ጀንጀን በማለትም አይን ውስጥ በመግባት እኔ ይሻላል ምነው ባልግጣመን ሰግኝም በውቀት ነው በውቀት ነው እነሱ ወደ ጫታ ካሰላምታ ነው እኔ ያስቃል እዚህ ታጫውስካ አበላለሁ ለጥቁ እንግዲህ በሉ ምን አው እንካሰረት ለምንቲያ በጣጣ እ እሱኛ ሻራ በቃር በቃር አው ምን አለ በቃር ምን አለ በቃር ታታ ያገኘው ዘኪን ስቃል አላሩ ያቃም ይባታል ወለኝ ወነገርኩ በሱ ምክንያት መሰደግ የለብንም አልኩኝ አረክታው አረጋኝ አሳደምክብኝ ወልቴ ነው አቀጥለም አንተ ወጅ እኔ ልቀጥለ ያው ኋላ ልቀጥ አንድ ሰው እንዳይ አይዋ አንተ አይዋ ያው ልቀጥ አይዋ ተቀጥላለ ተቀበለኝ እኔ ታስቀጥላችሁ ብሎኝ እናንተ እንዲህ ብላችኋል እኔ ልቀጥ እንብያ ተቀበለኝ እኔ ነኝ ዘከ መቃረሞ ታዲያ ተቀበለኝ ተቀበለኝ እንካሰላም አንተ አይዋ አንተ ነው እኔ ነው አው አንተ አይዋ አንተ ነው ካውን ሰደብከኝ እንጂ አይዋ እኔ ነኝ ዘከ መቃረ ታቀበለኝ ታቀበለኝ ከተፈረደ ታቀበለኝ አትሞ እሱ ነው የማን ይላል አይዋ በጅ አይዋ አልኩ ኳንታ አይዋ ሰማህ አይደል በአጋ በአጋ ምን ይወቀ በአጋ አትመለሳለሁ እናንተ ግን ካዳስ አሳምርክብኛ ይብላላ እኛ እነሱ ነው አንተን አይዋን አልኩ እንግዲህ አት በአጋም ተቀበለኝ ይላል በእንድን ያለው በአጋም በአጋም አዎ በአጋ ወራታን ቦቀ ቦቀ ምን አለ በአጋ ምን አለ ያካልከኝማ እዚህ ካለነው ውስጥ ተለይተ አንተ ነደጋጋ አው አንተ አሳድመህብኝ አላልኩ ወንድሜ ከንዴ ሰደብ አታሸርግድ ሰደብኩት ከንዴ ትበል አሸርጋጅ ወንድሜ ከንዴ ይላል አሸርጋጅ አዎ ሰደው አንቺ ሰላምታ በመንቲያ ምን ነው ዛሬ ከኔ ራስ አልወርድ ያላችሁ እንደነ ትልይ እንደነ ምትላል አውቀት ነው እንደን አንቺ ሰላምታ አንቺ ሰላምታ በመንቲያ በቆርቆሮ ወዲያ ይዝነ ምትለው ተጠወለ ወዲያ አለ ወቀበቀ ምሽ ቆርቆሮ ምን አለ በቆርቆሮ አዚያት አለ ወሎ አንቺ ነሽ ደውቆ የኔታ ደቆሮ የኔታ ደቆሮ የኔታ ደቆሮ የኛ የኔታ ደቆሮ ሰማልኛ የኔታ ደቆሮ የኔታ ደቆሮ የኔታ ደቆሮ እንዴው ጓዲ እንዴው ጓዲ የኔታ የኔታ እድሜ ይዟቸው አንድ አንድ ምን አልከኝ ቢሉ
እንዴ ደንቆሮ ተላቻለ እንዴ በምን በታያቸው ነው እኮ እሳቸው እኮ ገናም ወቀቀላ ወጣ ያጠገሙ ሆናለሁ ገና ዲፍሬ ናቸው የኔታ ደንቆሮ አረ የምጦለ የምጦለ የኔታ ኖልኝ የኔታ ደንቆሮ ያለም ወድ አይደለም እንዴ የሚለፈው እንደለም ባሪ ይደርሰው ሰምቻለሁ ሰምቻለሁ እዚህ ባለ ደግሞ ቅልዩ ምናም ይደርሱ በጂ ይመጣሽ ይመጣቸው ይመጣሉ ወድ አይደለም እንዴ የሚለፈው ያዝልኝ ያዝልኝ እንኩ ሰላንት ያ አዎ አዎ እኔ ብቻ አስከውን አለሰኝ አዎ ሁላችሁንም እንኩ ሰላንት ያ አቀበላትም ወጎ እንኩ ሰላንት ያ የኔ ላይ ግዲ ታበረታታ ታቀበል ታቀው እንዴ ታቀበል አንተ እኮ ልባለህ ለምን ትሻላል በቄስ ምን አለ በቄስ መሪጌታ ልጅ አትፈራ ይመረቃል ቄስ ወደ ደረመ እኮ በዚህ ቀን ምን ሰደበ ቆይማ ወዴት ምን አለ በቄስ አልከኝ ሁልሽም ይዞሻል ያጋንንቶች ያራዊቶች ያራዊቶች የመንፈሶች የመንፈሶች መንፈስ ባስ ማን ባለው መንፈስ ያዘው አለብኝ በዚህ ጋር ግን ይሄው እዚህ ላይ ነው 40 ቀን 80 ቀን ወዲህ በለው ምናል እንዴ ታተ ዘከ እየቀረ ታጋለ እንዲመረ ማንተን ሰማኛ አንተ ቻናለ ከነ ሰው ወንድም ያለ ተወኝ አንተ ሞታ ወጥ እየመጣ ቤት ከዚህ አገር ጭሮ እንዴ ወንድም ያጋለ እንታ እንዴ እንዴ አጋለ እንታ ተሳመስኩብኝ አይደለም ይሄ አጋለ እንቱ እንደው አይደለም ይሄ እንታን ቤት ናዱት አራጀው ተረፈ እኮ አባላ የሰንበት ዲያቦ ይመልስ አይምሮ ይመልስ መለስ ይመልስ ይመልስ አለ መለስ ጀብዳል እንዳታውቁ እንኩ ሰላምታ አይዋ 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 አንተ ነው የታረ ወላችሁንም ነው እንኩ ሰላምታ ማነን እናንተ እኔን ምን እዚ እናንተ አንተም ተቀበሉ ሁላችሁ ማለት አንተ ነው እኔ የለውበትም ይሄ ልቀቅ አይ እንግዲህ የምትቀበሉ ተቀበሉ እኛ አዎ አንደኛ በጥቅሉ አዎ ምን ነው ፈራችሁ ከዚህ ከዘርቋውኛ ጋር አንተ እዚህ እዚህ ግደስ ነው ከዚህ ከዚህ ብቻ አጋሽ በምን በምን ጥሩ ወጁቋ ስላለ ማስተናገድ ነው ስላለ ማስተናገድ ነው ስላለ ማስተናገድ ነው አብረን እንደተሳሰብን አሳብ
ያቱ ተቃርቧል እና እፏደር ከሳይሆን እፏል ከነው የሚባለው ልበለው ትብዬ ነው። አረ ማቼ ነው አይዋ ማለት ያል ነው እንግዲህ አይዋ። አቤት የኔ ታይቅ ነው ጌታ ናስቲ አይዋ ነኝ እንታ ናው ና እሺ እንታ እፏል ከኔ ታይቅ ነው ጌታ የሰባ አንተ ወደ ታስተካከለኝ ሞከር በእግዚአብሔር ቤት ጧትም ይሁን ማታ ሰላምታ ሰላምታ ነው። ምን አለ ትምርታችሁ ላይ እንደዚህ ጎበዝ ብትሆኑ አንተን ከሴት በጋኪ ወንድ ዲማሪያ Anymore.